ከጥቂት ቀን በኋላ ታናሽ ልጅ ገንዘቡን ሁሉ ሰብስቦ
ወደ ሩቅ አገር ሄደ። ከዛም ኢያባከነ ገንዘቡን በተነና ምን ያደረገ? ኢያባከነ ምንን በተነ? ገንዘቡን። ዛሬ የልጅነት ገንዘባችንን አልበተንም፣ ክርስትናችንን ጸጋችንን አልበተንም፣ በረከታችንን አልበተንም። እኛስ ነው በኃጢአት አልተበተንም? እግዚአብሔር የሰጠን ረድኤት በረከት በተነናል። ወደ ሩቅ አገር ሄደ። ከአባቱም ተለየ። አባቱ ባለጸጋ ነው፣ የተረፈው ነው። ነገር ግን ታናሹ ልጅ ገንዘብ ስጠኝ ብሎ ተካፍሎ ሄደ። ዛሬም እግዚአብሔር አባታችን የምንፈልገውን ነገር ይሰጠናል፣ በጸሎትም ይለመነናል፣ ሕይወታችንንም ያስተካክላል። ከዛ በኋላ ሲሞላ ወደ ሩቅ አገር ወደ ተባለው እግዚአብሔርን ትተን ዓለምን ተከትለን እንሄድና በረከታችንን ጸጋችንን ክብራችንን ሞገሳችንን እንበትናለን። ይሄ ነው ዛሬ በሕይወታችን ዙሪያ ያለ ገንዘብ ሁሉ በተለይናል። ሁሉንም ከከሰረ በኋላ በዛች ሀገር ጽኑ ረሃብ ሆነ። እሱም ይጨንቀው ጀመር ይላል። ምን ይለው ጀመር? ይጨንቀው ጀመር። ምክንያቱም ከአባቱ ተለይቷል። ከአባት መለየት፣ ከእናት መለየት ያስጨንቃል። ከእግዚአብሔር አባታችን መለየት፣ ከእናታችን ከድንግል ማርያም መለየት ያስጨንቃል አያስጨንቅም? ተጨነቀ። ገንዘቡን ሁሉ በተነ። ክብሩን ጸጋውን ሁሉን ነገር ካጣ በኋላ ጨነቀው። ዛሬ ማይጨነቃል፣ ዛሬ ማይጠበባል፣ ዛሬ ግራ ያልገባዋል፣ ዛሬ አልተያዘ የለም። ሁላችንም እኮ ተይዘናል። በእውነት ነጭ ነጠላ ለብሰን ስንታይ፣ ሰዓዳ የመሰለ ነጠላ ለብሰን ስንታይ፣ ሁላችንም ሕይወታችን የተስተካከለ ይመስላል። ውስጣችን ስንት ጭንቀት አለ እግዚአብሔር ነው የሚያውቀው። በኑሮ እንጨነቃለን፣ ጤና በማጣት እንጨነቃለን፣ ሰላም በማጣት እንጨነቃለን። ኃጢአት ሰርተን በኃጢአት ወድቀን ለመነሳት እንጨነቃለን። በውስጣችን ደግሞ በክፉ መናፍስት እንጨነቃለን። ዛሬ የማንጨነቅበት ነገር የለም። ብዙዎቻችን እንጨነቃለን። ከዛ ይጨንቀው ጀመር። ሄዱም ከዛች ሀገር ሰዎች ከአንዱ ጋር ተዳበለ። ከአባቱ ቤት ወጣ፣ ከሌላ ሰው ጋር ተዳበለ። ወገኖቼ ከእግዚአብሔር ቤት ስንወጣ፣ ከእግዚአብሔር ጋር ስንለያይ ከሌሎች ጋር እንዳበላለን። ከዝሙቱ እንዳበላለን፣ ከሱሱ እንዳበላለን፣ ከኃጢአቱ ጋር እንዳበላለን፣ ከክፉ መናፍስት ጋር እንዳበላለን። ከቤተ ክርስቲያን ከወጣን፣ ከእግዚአብሔር ከተለየን የማይዳበሉን ምንም ነገር የለም። አብሮን የተወለደ አይነጠላ ይዳበላል። በእናት በአባታችን በአያቶቻችን የመጣው ክፉ ዛሬ ይዳበለናል፣ መተቱ ይዳበለናል። ብቻ በአጠቃላይ ክፉ መናፍስት ይዳበለናል። ዛሬ እኮ ብዙዎቻችን እኮ ደባል ነው፣ ስለማናውቀው ነው እንጂ በክፉ መናፍስት ተይዞ ያልተዳበለ ሁለት ሰው ያልሆነ የለም። መልአክና ሰይጣን እንሆናለን፣ ሰውና አፈር እንሆናለን፣ ቀዝቃዛና ትኩስ እንሆናለን። ተዳብለናል፣ ተዘበራርቀናል፣ ተዳበለ። ከዛ በኋላ እርያም ሊያሰማራ ወደ ሜዳ ሰደደው። ከእግዚአብሔር ተለይቷል፣ ሰው ቤቱ ገብቷል። ያ ሰው ደግሞ አውጥቶ እሪያ ጠባቂ አደረገው። እሪያ ታውቃላችሁ አይደል? አሳማ፣ የአሳማ ጠባቂ ሆነ። እሪያዎቹን ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም ይላል። ዛሬ ከእግዚአብሔር ስንለይ ዓለም ምንም አትሰጠን፣ እንደውም ያለንን ትነጥቀናለች፣ ያለንን ሁሉ ታሳጣናለች። የሚሰጠው አልነበረም። ወደ ልቡም ተመልሶ እንዲህ አለ ይላል። ወደ ምኑ ተመለሰ? ወደ ልቡ። በእውነት እናንተ የታደላችሁ ናችሁ። ወደ ልባችሁ ተመልሳችሁ ንስሐ ለመግባት አስባችሁ ከእግዚአብሔር ጋር ለመታረቅ አቀዳችሁ እመቤታችንን አማልጅም ብላችሁ ደጇ መታችኋል። ልባችሁ ስለተመለሰ ዛሬ ልባችሁ አልተመለሰ። በዓለም የሚፈትኑ የሚጨነቁ የሚባዙ ብዙዎች አሉ። ዛሬ በመንፈሳዊ ሕይወትም በዓለማዊ ሕይወትም የምንኖር ልባችን ያልተመለሰ ብዙ ሰዎች አሉ። ወደ ልቡን ተመለሰ እንዲህ ማለ እንጀራ የሚተርፋቸው
የአባቴ ማያተኞች ስንት ናቸው? እኔ ግን ከዚህ ብርሃን እጠፋለሁ አለ። በአባቱ ቤት የሚበላው የሚጠጣው በረከት ረድኤቱ ሁሉ ነገር የተረፈ ነበረ። ወደ ልቡ ተመለሰና በረሃብ ሲሰቃይ በአባቴ ቤት የሚበላ የሚጠጣ ለባሮች እንኳን እንደሚተርፍ አወቀ። ተነስቼም ወደ አባቴ ሄዳለሁና አባቴ ሆይ በሰማይና በምድር በደልኳለ ወደ ማን ተነስቼ ሄዳለሁ አለ። ወደ አባቱ አባቱን ይቅርታ ሊጠይቅ ከአባቱ ሊታረቅ ወደ አባቴም ተነስቼ ሄዳለሁ። ዛሬም ወገኖቼ ወደ አባታችሁ ወደ እግዚአብሔር ጥሪውን ሰምታችሁ መጣችኋል። አባቴ ሆይ በሰማይና በፊት በደልኳለ። በጣም ይገርማል። ወደ ልቡ ተመለሰ። ተነስቶም ሄዳለሁ አለ። ከዛ በኋላ በሰማይና በፊት በደልኳለ። ይሄ ትልቅ ተተና ነው። ብዙዎቻችን ዛሬ እግዚአብሔርን የበደልን የማይመስለን ብዙ ሰዎች አሉ። አንዳንዴ ኃጢአት ሲበዛ ንስሐ ሳንገባ ስንቀር እየበደልን እግዚአብሔር ሲታገሰን እየበደልን እግዚአብሔር ዝም ሲለን ኃጢአት እየሰራን እግዚአብሔር ሲያልፈን እግዚአብሔር የተወን እግዚአብሔር የታገሰን ይመስለናል። ግን አይደለም። የንስሐ ዕድል እየሰጠን ነው። የንስሐ ዕድል እያመቻቸልን ነው። ወደፊቱም ልጅ ልባን አይገባኝም ከሙያተኞች እንደ አንዱ አድርገኛ ነው። ተነስቶም ወደ አባቱ መጣ። እርሱም ገና ከሩቅ ሳለ አባቱ አየና አዘነለት ይላል። ምን አደረገለት? አዘነለት። ወገኖቼ በኃጢአት ወድቀን በኃጢአት ተሰብረን ተጸጽተን እግዚአብሔር ቤት ስንመጣ እግዚአብሔር ምን ያደርግልናል? ያዝንልናል። ልጄ በኃጢአት ወድቋል፣ በኃጢአት ጎስቁሏል ብሎ እግዚአብሔር የንስሐ ዕድል ይሰጠንና የንስሐ ዕድል ያመቻችልንና ያዝንልናል። አዘነለት ይላል። ወጦም አንገቱን አቀፈውና ሳበ ወይም ሄዶ ተቀበለው። ዛሬም ከውስጥ ተጸጽታችሁ ከውስጥ አንገታችሁ ኃጢአትን ህርም ብላችሁ ወደ እግዚአብሔር ስትመጡ እግዚአብሔር ያዝናል። ማዘንም ብቻ አይደለም ይቀበላችኋል። ልጁም አባቴ ሆይ በሰማይና በፊት በደልኩ ወደ ቤትም ልጅ ልባል አይገባኝም አለው። አባቱ ግን ባሮቹን አለ፣ ፈጥናችሁ ከሁሉ የተሻለው ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ አድርጉለት አለ። ፈጥናችሁ ምን አድርጉ አለ? የተሻለውን ልብስ ምን አድርጉ? አልብሱት። የኃጢአት ልብሳችንን አውልቀን ንስሐ ስንገባ እግዚአብሔር አምላካችን የንስሐ ልብስ ያለብሰናል፣ የይቅርታ ልብስ ያለብሰናል፣ የጸጋ የበረከት የረድኤት ልብስ ያለብሰናል። እግዚአብሔር አልብሱት አለ። ዛሬም እዚህ ቦታ ያመጣችሁ ንስሐ የገባችሁ ሁሉ ስሬትን፣ ምሕረትን፣ ቸርነትን፣ ጸጋ በረከትን፣ ይቅርታን ለብሳችሁ ነው ወደ ቤታችሁ የምትሄዱት። የሰባውን ፍሬን አምጥታችሁ ረዱት፣ እንብላም ደስ ይበለውም አለ። ልብስ አለበሰው፣ ቀለበት አደረገለት፣ ቃል ኪዳን ገባለት፣ ወደ ቤቱ ሊመላለስበትን ጸጋ ሰጠው፣ ጫማ አደረገለት። በመጨረሻ ግን የሰባውን ፍሬን አረዱለት አለ። አንድ ሰው ንስሐ ገብቶ ከእግዚአብሔር ታርቆ ወደ ቤተ እግዚአብሔር እየቀረበ ሲመጣ ቤተ ክርስቲያን የክርስቶስን ፍሪዳ ታርድለታለች። ቅዱስ ሥጋውን ክቡር ደሙን ተቀብሎ ክብርን ያገኛል። ይህ ልጅ ሊሞት ነበርና ያው ሆኗል፣ ጠፍቶም ነበር ተገኝቷል። ደስ የሚላቸው ጀመር ይላል። ምን ሆኖ ነበረ? ጠፍቶ ነበር። ብዙዎች ዛሬ ከቤተ ክርስቲያን ጠፍተዋል፣ ከቤተ ክርስቲያን ተለይተዋል፣ ከእግዚአብሔር ርቋል። ጠፍቶ ነበረ። ነገር ግን ምን ሆነ? ሕያው ሆኖ መጣ። ንስሐ የሚገቡት በኃጢአት ከሞቱበት ተነስተው በነፍስ በሥጋ ሕያው ይሆናሉ። ስለዚህ ወገኖቼ ዛሬ ለምሕረት ለይቅርታ ወደ እግዚአብሔር መጥታችኋል፣ ንስሐ ገብታችኋል። ከዚህ በኋላ በእውነት ንስሐ ከገባችሁ በኋላ ደግሞ ቅዱስ ሥጋውን ክቡር ደሙን ተቀበላችሁ ዘላለማዊ ሕይወትን መውረስ አለባችሁ። የሚገርማችሁ ቅዱስ ማቴዎስ በማቴዎስ ወንጌል በምዕራፍ 3 ቁጥር 8 ላይ እንግዲህ ለንስሐ የሚገባ ፍሬ አድርጉ ይላል። ለንስሐ የሚገባ ምን አድርጉ? ፍሬ አድርጉ። ንስሐ ከገባን በኋላ ምን እናደርጋለን?
ለንስሐ የሚገባ ፍሬ እናደርጋለን። የንስሐ ፍሬ ምንድነው? ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ቅዱስ ቁርባን ተቀብሎ በደጁ መጽናት፣ እነዚህ የንስሐ ፍሬዎች ናቸው። ቅዱስ ሉቃስን በሉቃስ ወንጌል በምዕራፍ 5 ቁጥር 32 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል እንዲህ ብሎ አስቀምጧል። ኃጢአተኞችን በሉስኪ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጥአንን ፍለጋ ነው፣ ጻድቃንን አይደለም። ምክንያቱም ጻድቃን በጽድቃቸው ይድናሉ፣ ጻድቃን በተጋድሏቸው ይድናሉ፣ ጻድቃን በጸሎታቸው ይድናሉ። እኛ ኃጥአን ግን በምንድነው የምንድነው? በንስሐ በእመቤታችን ጸሎት በእሱ ቸርነት። ስለዚህ ንስሐ የምትገቡ ሰዎች በእውነት እድለኛ ናችሁ። ይህ ንስሐ እድላችሁን በደንብ ተጠቀሙበት። በዚህ በሉቃስ ወንጌል በምዕራፍ 13 ቁጥር 5 ላይ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ንስሐ ባትገቡ ምን ትሆናላችሁ? ሁላችሁም እንዲሁ ትጠፋላችሁ። ንስሐ ካልገባን እንጠፋለን። አሁን እንዲህ ሲባል መቼም በስጋ ስለምንኖር አይ በስጋ እንደምንላለን። ወገኖቼ የስጋ ህይወት ጊዜያዊ ነው። ንስሐ ባትገቡ እንዲሁ ትጠፋላችሁ ማለት ንስሐ ሳትገቡ ብትሞቱ በነፍሳችሁ ትጠፋላችሁ፣ በነፍሳችሁ ሲኦል ትወርዳላችሁ ሲለን ነውና በእውነት እግዚአብሔር ከዚህ ይሰውረን። ቅዱስ ዮሐንስ በራእይ ዮሐንስ በምዕራፍ 2 ቁጥር 22 ላይ እንዲህ ብሏል፣ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ምን አደርጋቸዋለሁ? በታላቅ መከራ እጥላቸዋለሁ። ዛሬ መከራ ላይ አልወደቅንም? ሀገር፣ ቤተ ክርስቲያን፣ ሁላችንም በመከራ ውስጥ ነው ያለን። በመከራ እጥላቸዋለሁ። ዛሬ ይሄ ሁሉ ፈተና የመጣብን ይሄ ሁሉ መከራ የመጣብን ንስሐ ስላልገባን ከላይ እስከታች ያለነው እግዚአብሔርን በደለናል፣ በእግዚአብሔር ላይ አመጸናል። ንስሐ እንገባን ብለናል፣ በራሳችን መንገድ እየሄድን እግዚአብሔርን አስቸግረናል። ስለዚህ ንስሐ ባትገቡ በመከራ እጥላችኋለሁ ይላል። በእውነት እግዚአብሔር አምላካችን ከመከራ ይጠብቀን፣ በመከራ ከመጣን ይታደገን። ሁላችንም የምንገባውን ንስሐ ለስሬት ለምሕረት ለቸርነት ያድርግልን። ወስብሐት ለእግዚአብሔር።